ሰላም ጤና ይስጥልን ውድ ተመልካቾቻችን የለት መረጃዎች ዘንላችሁ ቀርበናል በቅድሚያ ማርስተ ዜና በኢትዮጵያ ቃልት ቤተክርስቲያን ለምስራቅ ልዩ አጥቢያ ቤተክርስቲያና ትብረት የወጣቶች መሪዎች ስልጠና ተሰጠ በደቡብ ምዕራብ አዲስ አበባ ና አካባቢው ክልል የመሀል ላፍቶ አጥቢያ የመጋቢዎች ሹመት ተካሄደ አብረናችሁ ምን ቆየ ወኔ ጽጌ እንዲሁም ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ በመሆን ነው በኢትዮጵያ ቤተ ቤተክርስቲያን ለምስራቅ ልዩ አጥቢያ ቤተክርስቲያን ህብረት የወጣት መሪዎች ስልጠና ተሰጠ የደቡብ ሸዋ ቀጠና ወጣቶች አገልግሎት ከኢትዮጵያ ቤተ ቤተክርስቲያን ወጣቶች አገልግሎት ክፍል ጋር በመተባበር ለምስራቅ ልዩ ህብረት ወጣቶች አገልግሎት የሶስት ቀን ስልጣና ሰጥቷል የወንጌል አገልግሎት በአጋርነትና በትብብር ለመስራት በቀዳሚ ቀጠናዎችን ወንጌል በትንሹ በተዳረሰባቸውና ባልተዳረሰባቸው አካባቢዎች መካከል ለአጋርነት በተደረገ ማስተሳሰር የደቡብ ሸዋ ቀጠና ከምስራቅ ልዩ ህብረት ጋር በአጋርነት እንደሚሰራ ይታወቃል ይህንን አጋርነት መሰረት በማድረግ የደቡብ ሸዋ ቀጠና ወጣቶች አገልግሎት ሰብሳቢ ወንድም አሰፋ ኤርዶሎ የቀጠናው ወጣቶች አገልግሎት አስተባባሪ ወንድም ሄኖክ ለጫሞ ና የሀገር አቀፍ ወጣቶች አገልግሎት አስተባባሪ ወንድም ዮናታን ስምዖን ወደ ምስራቅ ልዩ ህብረት ጅጅጋ በመጓዝ ከጅጅጋ ድሬዳዋ ሀረርና ሐሮማያ አካባቢ ለተወጣጡ የወጣት መሪዎች ስልጠና በመስጠት በአካባቢው የሚገኙ ወጣቶችን አበረታተዋል በስልጠናው ከወጣቶች መሪዎች በተጨማሪ በአካባቢ የተሰማሩ ወንጌላውያንን የተገኙ ሲሆን ስለ መሪነትና ደቀ መዝሙር አድራጊነት ስልጠና ተሰጥቷል በተጨማሪ በአካባቢው ለሚገኙ አጥቢያ ቤተ ክርስቲያናትም ስለ ወንጌል አገልግሎትና አገልጋዮች ሰፊ ጸሎት ተደርጓል ይህም ስልጠና እውን እንዲሆን የደቡብ ሸዋ ቀጠና ወጣቶች አገልግሎት የስልጠናውን ሙሉ ወጪ በመሸፈን ስልጠናው እንዲደረግ በማመቻቸት ትልቅ ምሳሌያዊ ተግባራት አከናውነዋል ለዚህም በጎ ስራ የሀገር አቀፍ ወጣቶች አገልግሎትና የምስራቅ ልዩ ህብረት መሪዎች ምስጋናቸውን አቅርበዋል የደቡብ ሸዋ ቀጠና ወጣቶች አገልግሎት ሰብሳቢ ወንድም አሰፋ ኤርዶሎ ይህንን መሰል ጉብኝትና ስልጠና ተጠናክሮ እንዲቀጥል በመንገር ለዚህ ዓላማ መሳካት የረዳንን አምላካችንን እግዚአብሔርን እንዲሁም የቀጠናችንን ወጣቶች አገልግሎት የምስራቅ ልዩ ህብረት መሪዎችና አገር አቀፍ ወጣቶች አገልግሎት ቢሮን እናመሰግናለን በማለት ሀሳባቸውን ገልጸዋል በደቡብ ምዕራብ አዲስ አበባና አካባቢው ክልል የመሐል ላፍቶ አጥቢያ ቤተ ክርስቲያን የመሪዎች ሹመት ተካሄደ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደቡብ ምዕራብ አዲስ አበባና አካባቢ ክልል በመሐል ላፍቶ አጥቢያ ሀምሌ 28 2016 ሁለት መጋቢዎችን ሾማለች በዚህ ሹመት ቀን የቤተ እምነቱ ፕሬዝዳንት መጋቢ ላኮ በዳሶ የእግዚአብሔር ቅባት በሚል ርዕስ የእግዚአብሔርን ቃል መልእክት ያካፈሉ ሲሆን የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ የሹመት ስነ ስርዓቱን አስፈጽመዋል መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን አሁን ደግሞ ወደ ውጭ አገራት ዜናዎች እናልፋለን ፕሬዚዳንት ጆ ባይደን ለኢትዮጵያ አየር መንገድ የህይወት ዘመን ሽልማት ማበርከታቸው ተገለጸ ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች ፕሬዚደንት ጆ ባይደን ለአሜሪካውያን አገልግሎት የሰጡ ተቋማትንና ግለሰቦችን የህይወት ዘመን ሽልማት ይሰጣሉ በዚህ መሰረት የኢትዮጵያ አየር መንገድ ባለፉት 25 ዓመታት በአሜሪካ ለሚኖሩ ዜጎች በሰጠው አገልግሎት የህይወት ዘመን ተሸላሚ ሆኗል አየር መንገዱ ሽልማቱን አስመልክቶ ባወጣው መግለጫ ሽልማቱ ለሰጠው አገልግሎት እውቅና የሰጠ ነው ብሏል ፕሬዚደንት ባይደን የፈረሙበት የሽልማት የኢትዮጵያ አየር መንገድ አመራሮች በአትላንታ በተዘጋጀ መርሃ ግብር ላይ ተቀብለዋልም ተብሏል የአየር መንገዱ ስራ አስፈጻሚ አቶ መስፈንጣ ሰው ሽልማቱ ባለፉት አመታት ለሰጠው የአቪሽን አገልግሎት እውቅና ባለው ዓለም አቀፍ ትብብሮች እንዲያሰፋ ያደርገዋል ብለዋል የኢትዮጵያ አየር መንገድ አሁን ላይ በሳምንት ሰላሳ በረራዎች ወደ አሜሪካ ዋና ዋና ከተሞች በረራዎችን በማድረግ ላይ የሚገኛል በ2016 በጀት አመት 7 ቢሊዮን ዶላር ገቢ እንዳገኘ የገለጸው የኢትዮጵያ አየር መንገድ በዚህ አመት 17 ሚሊዮን መንገደኞችን እንዳስተናገደ አስታውቋል። መረጃውን ከኢትዮጵያ አየር መንገድ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን ካያዝንላችሁ መረጃዎች ወደ መጨረሻው ስናልፍ በፓኪስታን ስድብ ተሳድበዋል በሚል የተከሰቱት አንዲት ክርስቲያን እናት የመግደል ሙከራ ተደረገባቸው ሪፖርተራችን ኤፍሬም በላይ እንደሚከተለው ያቀርበዋል በፓኪስታን ውስጥ ረቡለት ሙስሊሞች የከሰሷትን አንዲት ክርስቲያን እናት ላይ ጥቃት በመሰንዘር ለመግደል ሞክረዋል ሲሉ ምንጮች ገልጸዋል በፑጃን ግዛት በፋራሳላባይ አውራጃ በጎጃራ ተሲል በካትሬ መንደር የ ዓመት ና የሁለት ልጆች እናት የሆነችው ሳይማማሲ ማሲ የቁርአንን ገጾች በማበላሸት ኢስላማዊ ሃይማኖታዊ ስሜቶችን ተጎዳለች በማለት መሐመድ አይደር ከሷታል በሀቲ ለክርስቲያን ኢል ኢንተርናሽናል ሞርኒንግ ስታር ኒውስ እንደተናገሩት ፖሊሶች በሰዓቱ ደርሰው ባይታደጓት ህዝቡ ያጠፋት ነበር ብለዋል በተጨማሪም የአካባቢ የወንጌል አማኞች ህዝቡ ህይወታቸውን ለማትረፍ ሲሉ ቤታቸውን ጥለው ሜዳ ላይ እንዲበቁ በመገደዳቸውና በመንደሩ የሚኖሩ ነዋሪዎች ላይ ጥቃት መድረሱን ተዘግቧል በክርስቲያኒቱ ሴት ላይ የቀረበው ክስ መነሻው በሙስሊም ጎረቤቶቿ ላይ የተፈጸመ ጥፋት ሊሆን እንደሚችል ተነግሯል ፖሊስ የሳይማንን ህይወት ታደገው እንጂ በህዝቡ ግፊት የስድብ ክስ ተመዝግቦባታል ድሃዋ ሴት አሁን ለአመታት በእስር ቤት ስትሰቃይ ሁለት ልጆቿ ፍቅሯንና እንክብካቤዋን ተነፍገዋል ሲሉ የአካባቢው ነዋሪዎች ተናግረዋል አያይዘውም መንግስት በህገ መንግስቱ ላይ እያደረሰ ያለውን ግልጽ ጥቃት ምንም አይነት እርምጃ አለመወሰዱ እንዳሳዘናቸውም ተናግረዋል የኤምኤፒ ሊቀመንበር በበኩላቸው ወንጀለኞችን በመሳደብ ወንጀለኞች ላይ እርምጃ አለመወሰድ የሙስሊም እያ እያበረታታ ነው በማለት በፑንጃብ ያሉ ክርስቲያኖች ከጊዜ ወደ ጊዜ በስድብ ውንጀላ እየተጠቁ ናቸው ነገር ግን ግዛታችን ምንም አልተጨነቀም ብለዋል በጃንዋላ ክስተት እና በሳርጎድ የናዚህ ማሲ ጊል መጨፍጨፍ የተከሰሱትን ተከሳሾች በትክክል ክስ ቢያቀርብ ኖሮ በሁኔታው ላይ አንዳንድ ለውጦች ማየት እንችል ነበር ነገር ግን በሚያሳዝን ሁኔታ ይህን ሁሉ አንድ አይነት ኢፍትሃዊ ድጋፍ ያለው ይመስላል እነዚህ ጽንፈኛ ቡድኖችን ለመጋፈጥ በጣም ደካማ ነው ብለዋል በጎርጎዳ የ74 አመቱ አዛውንት ጊልን በማፈንና ቤታቸውንና አነስተኛ የጫማ ፋብሪካቸውን በማቃጠል የተጠረጠሩትን ሁሉንም ተጠርጣሪዎች ተገቢ ያልሆነ የፖሊስ ምርመራ በዋስ እንዲለቀቁ ምክንያት ሆነዋል። ፓኪስታን በ2024 የክርስትና እምነትን ለመከተል በጣም አስቸጋሪ ከሆኑ ቦታዎች ዝርዝር ውስጥ ሰባተኛ ደረጃ ላይ ተቀምጣለች መረጃውን ነው በክርስቲያን ዴይል ኢንተርናሽናል የማለዳ ስታር ዜናዎች ነው ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየ ነው እኔ ጽጌ ሬዳ ለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቲቪ ፕሮግራሞች ጋር መልካም ቆይታ